ሰላም የተወደዳችሁ በያላችሁበት እንደምናላችሁ ይህ የ10ኛ ክፍል ሂስትሪ ዩኒት 6 ኢትዮጵያ ኢንተርናል ዴቨሎፕመንት ኤንድ ኤክስተርናል ኢንፍሉዌንስስ ፍሮም 1941 አፕ ቱ 1991 የሚለው ዩኒት ላይ ነው የምንገኘው። በዛሬው ዕለት ደግሞ የዚህን ዩኒት ሁለተኛ ክፍል እናያለን። ቶፒካችንም ኤርሊ ኦፖዚሽን ሙቭመንትስ አጋይንስት ኢምፔሪያል ሩል የሚል ቶፒክ ይኖረናል። ከዚህ ቀደም እንግዲህ በፓርት 1 የምታስታውሱ ከሆነ 6.1 ላይ ሜጀር አድሚኒስትሬቲቭ ሪፎርምስ ኤንድ ሶሾ ኢኮኖሚክ ኮንዲሽን ኢን ዘ ፖስት ላይብሬሽን ፔሪድ የሚል ቶፒክ ነበረን ማለት ነው። ምናልባት ቪዲዮ ደርሷችሁ ካልሆነ መለስ ብላችሁ ከዚህ ቪዲዮ በፊት ገብታችሁ ማየት ትችላላችሁ ማለት ነው። ወደ ዛሬው ቶፒክ ስናልፍ ኤርሊ ኦፖዚሽን ሙቭመንትስ አጋይንስት ኢምፔሪያል ሩል። ኢምፔሪያል ሩል ስንል እንግዲህ የአፄ ኃይለ ሥላሴን መንግስት ወይም አገዛዝ የሚቃወሙ የተለያዩ እንቅስቃሴዎች ነበሩ። እንዴት ነው የተካሄዱት? እነማን ናቸው የሚሉትን ኢንዲቴል የምናይበት ክፍል ነው ማለት ነው። እንደተለመደው ቪዲዮ ላይክ በማድረግ ጀምሩት። አብራችሁ ቆዩ። መልካም ቆይታ። ስለዚህ ጋይስ መጀመሪያ ላይ የምናገኘው ማንን ነው? the peasant revolts የገበሬዎች አመጽ የሚል ይሆናል። የገበሬዎች አመጽ እንግዲህ የመጀመሪያው ኦፖዚሽን ነው። there had been various opposition against the imperial regime in the post liberation period እንግዲህ ከላይብሬሽን ያ ማለት በ1941 ጣሊያን ወይም ፋሽስት ጣሊያን ከኢትዮጵያ ከወጣች ጊዜ ጀምሮ በአፄ ኃይለ ሥላሴ ላይ ከተነሱ በርካታ ኦፖዚሽኖች መካከል እስር የተጠቀሱትን እናገኛለን። ኦኬ በርካታ ኦፖዚሽኖች ነበሩ። the earliest noticeable revolt Emperor ኃይለ ሥላሴ faced soon after his return from exile took place in Tigray and is known as the ወያኔ revolt ተብሎ ይጠራል። ያ ማለት እንግዲህ ንጉሥ ኃይለ ሥላሴ ወይም አፄ ኃይለ ሥላሴ ከሄዱበት ከአውሮፓ ጄኔቫ ወይም ስዊዘርላንድ ማለት ነው ጣሊያን ከወጣ በኋላ ተመልሰው መጥተዋል ማለት ነው። እዚህ ጋር እንግዲህ ኤክሳይል ማለት ከስደት ማለት ነው። ከስደት ከተመለሱ በኋላ የመጀመሪያው ኦፖዚሽን የገጠማቸው ከትግራይ ነበረ። ይህም ኦፖዚሽን ወያኔ ሪቮልት ወይም የወያኔ አመጽ የሚባል ነበር። In 1943 three disgruntled social group namely the semi-pastoralists, highland peasants and some local feudal lords formed a united front against the region. እንግዲህ በ1943 ሶስት ተስፋ የቆረጡ ሶሻል ግሩፖች እዚህ ጋር ዲስግራንትድ ወይም ዲስግራንትድ ነው የሚለው። ዲስግራንትድ ማለት ተስፋ የቆረጠ ማለት ነው። እነዚህ ግሩፖች በአንድ ላይ በመሆን ኔምሊ ሰሚ ፓስቶሪያሊስት፣ ሃይላንድ ፔዛንት ኤንድ ሎካል ፊውዳል ሎርድ የሚባሉት እነዚህ ሶስቱ በአንድ ፍሮንት ወይም ግንባር በመፍጠር ሪጅሙን ወይም የኃይለ ሥላሴ መንግስት በጋራ ሲቃወሙ ነበር። ኦኬ ዲቴሉን ስናየው ዘ ሪቮልት ዋዝ ሊድ ባይ ብላታ ኃይለ ማርያም ረዳ። ሪቮልቱ እንግዲህ እዚህ ጋር ሶስቱ በአንድ ላይ ሆነው የመሰረቱት ግንባር የሚመራው በብላታ ኃይለ ማርያም ረዳ ነበር። The feudal lord wanted a greater share in the regional relocation of power. በዋናነት ፊውዳል ሎርዶች እዚህ ውስጥ አብረው ግሩፕ ፈጥረው የሚቃወሙት ለምንድን ነው? አካባቢው ያለው ጥቅማ ጥቅም ስፔሻሊ ትግራይ አካባቢ ያለው ጥቅማ ጥቅም ለኛ ይገባናል፣ ግሬተር ሼር ያስፈልገናል በሚል ነበር። ምክንያቱም እነሱ ጀስት እንደራሴ ናቸው፣ ግብር ይሰበስባሉ፣ ለሴንትራል ገቨርንመንቱ ነው የሚያስገቡ። እነሱ ዛትማች ጥቅም ነገር አያገኙም። ስለዚህ ተቃውሟቸው ምንድነው? እኛም ግሬተር ሼር ወይም ይከፈለን፣ በሰራነው ልክ እንደ ሎርድ ወይም እንደ አካባቢው መሪ እንከበር፣ ግብርም ለኛ ይሰጠን አይነት ነገር ነበረ ተቃውሟቸው ማለት ነው። The semi-pastoralist community of the southern Tigray especially Raya and Azobo felt that centralization posed a danger to their communal idea of egalitarianism and justice. በደቡብ ትግራይ አካባቢ ያሉ ሌሎች የሰሚ ፓስቶሪያል ኮሚኒቲዎች ደግሞ ስፔሻሊ ራያና አዞቦ ተብለው የሚጠሩ ቦታዎች ማለት ነው ይህ ሴንትራላይዜሽን ወይም የተማከለ መንግስት መመስረቱ ኤግላትሪያኒዝም ማለት
በሰዎች እኩልነት የሚያምን ማለት ነው and justice ስንል ፍትሃዊነት ስለዚህ egalitarianism እና justice የሚለው አይዲያቸው ውድቅ ይሆንባቸዋል ወይም አደጋ ውስጥ ይወድቃል ማለት ነው ስለዚህ ሴንትራላይዜሽኑን አልፈለጉትም በዚህ ምክንያት አብረው ከሶስቱ ጋራ በጋራ በመሆን ሪጅሙን ኦፖዝ ያደርጉ ነበር ወይም ይቃወሙ ነበር እንደማለት ነው ሌላውና ሶስተኛው ግሩፕ ደግሞ the highland cultivator ወይም the highland peasant ማለት ነው sought to prevent the feudal exploitation and wanted to terminate the excessive demands of state officials and militia የነዚህ የፔዛንቶች ወይም ካልቲቬተሮች ተቃውሞ ደግሞ ምን ምክንያት በማድረግ ነው የፊውዳል ኤክስፕሎይቴሽን ወይም ብዝበዛ ማለት ነው የፊውዳሉ ብዝበዛ ጭቆና በዛ ነው ስፔሻሊ እዛ አካባቢ የተመደቡ ኦፊሻሎችና ሚሊሻዎች ፍላጎታቸው ከልክ ያለፈ ስለሆነ ገደብ ይኖረው ወይም ተርሚኔት ያደርግ ያቁም የሚል ነበር የተቃውሟቸው ምክንያት ማለት ነው This was the most serious internal threat that ኃይለ ሥላሴ faced እንግዲህ ይሄ በዋናነት ኃይለ ሥላሴን ፊት ለፊት የተጋፈጠው እንቅፋት ወይም ፈተና ነበር ማለት ነው It was finally crushed with the imperial forces in the collaboration with British Royal Air Force ይሄንን ሪቮልት ወይም ይሄንን አመጽ እንግዲህ የኢምፔሪያል ፎርሱ ወይም የንጉሱ ወታደሮችና የብሪቴን ሮያል ፎርስ ወይም ኤር ፎርስ ባንድ ላይ በመሆን ክራሽ ሊያደርጉ ይችላሉ ወይም ሊያሸንፉትና ሊያስወግዱት ወይም መፍትሄ ሊያበጁለት ችለዋል ማለት ነው ኦኬ በዚህ ምክንያት የሪቮልት አቆመ ወይም መቃወማቸውን አቆሙ ማለት ነው በዚህ ምክንያቱም የኢምፔሪያል ፎርሱ አለ በዛ ላይ ደግሞ የብሪቲሽ ሮያል ኤር ፎርስ ባንድ ላይ በመሆን በቀላሉ ክራሽ ሊደረግ ችሏል እንደማለት ነው ሌላ ሪቮልት ደግሞ ወይም ሌላ አመጽ ስናይ the revolt in Bale started in the district of ኤልቀሬ in 1963 and ended in 1970 ባሌ አካባቢ የተጀመረው especially in the district of ኤልቀሬ ዲስትሪክት ስንል ወረዳ ማለት ነው በ1963 የተጀመረ አብዮት ወይም አብዮት እንኳን ማለት አይቻልም አመጽ ማለት ነው በ1970 ሊያቆም ችሏል By 1964 the revolt was spread to the district of Bale like Wabe, Dalo, Ganale በእነዚህ አካባቢዎች ላይ አመጹ ተስፋፍቶ ነበር One of the leader of the Bale uprising was ዋቆ ጉቱ ይባል ነበር ዋቆ ጉቱ እንግዲህ ባሌ አካባቢ ያለውን ሪቮልት ወይም አመጽ ሲመራ የነበረ ነው uprising እና ሪቮልት ተመሳሳይ ናቸው ባይዘው ትርጉማቸው ሁለቱም አመጻ ነው land alienation taxation religious discrimination ethnic hostility and corrupt administrative practice that worsened the peasant life sparked the peasant uprising in the Bale ባሌ አካባቢ ለምንድነው uprising ወይም revolt የተጀመረው ስንል የመጀመሪያው land alienation ነው የመሬት ባይተዋር ማለት just መሬት እያለ የላችሁም መባል ኦኬ እዛ አካባቢ ላይ የኖሩ ግን የመሬት ባለቤት አለመሆን ባይተዋርነት ይባላል ስለዚህ የመሬት ባይተዋር ከፍተኛ የሆነ ታክሴሽን ሪሊጂየስ ዲስክሪሚኔሽን ወይም የሃይማኖታዊ መድሎ ኤትኒክ ሆስቲሊቲ ከብሔር ጋር የተገናኘ ሌሎች ጭቆናዎች and corrupt administrative practice just በሙስና የተዘፈቀ ወይም ጥሩ ያልሆነ አስተዳደር መኖር እነዚህ ነገሮች ተደማምረው የፔዛንቱን ላይፍ በጣም በከፍተኛ ሁኔታ ወደ መጥፎነት ቀየሩት በዛ ምክንያት ፔዛንቶች ወደ ሪቮልት ወይም uprising አመሩ ማለት ነው The arrival of Christian settler into the mostly Muslim area intensified religious tension. ሌላኛው ደግሞ እዚህ ጋር የተቀመጠው ክርስቲያን ሰትለሮች ወይም ክርስቲያኖች ሙስሊሞች ወደሚኖሩበት ቦታ ሄደው መቀመጣቸው religious tension ፈጠረ ወይም ሃይማኖታዊ ውጥረት ማለት ነው እንዲከር ያደረገበት ሁኔታ ተፈጥሮ ነበር The emerging Republic of Somalia ሌላው ደግሞ The emerging Republic of Somalia which vowed to construct greater Somalia provide crucial moral and material support to this campaign ሌላኛው ደግሞ ለኃይለ ሥላሴ እንደ ፈተና የሆነባቸው
ምንድነው ካል the emerging of Republic of Somalia የሶማሊያ ሪፐብሊክ ኢመርጅ ማድረግ ወይም መጀመር ነው። ሶማሊያ ማለት ክልላችን ላይ ያለችው ሶማሊ ሳይሆን ሶማሊያ የምትባለው ሀገር ማለት ነው። እሷ እንግዲህ ሪፐብሊክ ኦፍ ሶማሊያ የምትባልና the great ሶማሊያ ወይም ታላቋ ሶማሊያ የምትባል ሀገር ለመመስረት ያደርጉት ጥረት ነው። እዚህ ጋር ቮድ ስንል ቃል ኪዳን መግባት ማለት ነው። ስለዚህ መሪው የሪፐብሊክ ሶማሊያ መሪ ሶማሊያን ግሬት አድርጋታለሁ ብሎ ቃል ገብቶ ነበር። በዚህ ምክንያት እንግዲህ የተለያዩ የማቴሪያል ድጋፎችን፣ የሞራል ድጋፎችን፣ የተለያዩ ካምፔን ወይም ዘመቻዎችን፣ ቅስቀሳዎችን ሲያደርግ ነበረ ማለት ነው። however uprising was finally quelled after its popular leaders including Wako surrender in March 1970 እንግዲህ እዚህ ጋር አንድ መረዳት ያለባችሁ ነገር the emerging Republic of Somalia ስንል ሶማሊያ የምትባለው ሀገር ኢትዮ ሶማሌንን ጨምራ ነው አንድ ላይ አድርጋ ግዛቷ ልታደርግ የምትፈልገውና ታላቋ ሶማሊያ መፍጠር የምትፈልገው። by the way አሁን ላይም ቢሆን ሶማሊያ የተባለችው ሀገር አቅም ቢኖራት የኢትዮ ሶማሌንን ማብራ ተከላ መውሰድ ትፈልጋለች because የራሴ ነው ብላ ስለምታስብ ማለት ነው። ኤኒዌይስ የአፕራይዚንግ ኩዊልድ የሆነው ወይም ባጭሩ የተቋጨው ወይም ያቆመው በ1970 ነው። ባሌ አካባቢ ያለውን አፕራይዚንግ ሲመራ የነበረው ዋቆ ጉቱ ሳይቀር ሰረንደር ተደርጎ ወይም ተይዞ የአፕራይዚንግ ወይም የሪቮልት ሊያቆም ችሏል ይለናል። The government assigned General Jagma Kello as a governor of Bale ከዛ በኋላ ዋቆ ጉቱን ሰረንደር ካደረገ በኋላ ሌላ ጀነራል ባሌ አካባቢ ተሾመ። እሱም ጃግማ ኬሎ ተብሎ የሚጠራ ማለት ነው። ኦኬ ጋይስ አሁን የባሌን ሪቮልት በዚህ እንጨርስና ጎጃም ገበሬዎች ወይም የጎጃም ገበሬዎች ያደረጉት አመጽስ ምን ይመስላል? The Gojam peasant also revolted several times during the reign of imperial Haile Selassie due to their resentment over the treatments of the patriots and impositions of a heavy taxation. የጎጃም ገበሬዎችም ልክ እንደ ባሌ ገበሬዎችና እንደ ትግራይ አካባቢ በተለያየ ጊዜ አመጽ አድርገው ነበረ ማለት ነው በኃይለ ሥላሴ መንግስት። ስፔሻሊ ኢል ትሪትመንት ወይም ጥሩ ያልሆነ ተግባርን ስፔሻሊ ፓትሪዮቶች ማለት እንግዲህ በ5 ዓመቱ የጣሊያን ጦርነት ጊዜ በጣም በአርበኝነት ሲታገሉ የነበሩ ላይክ እንደነ በላይ ዘለቀ የመሳሰሉ አርበኞች ተሰቅለው እንዲሞቱ ተደርጎ ነበርና በዚህ ምክንያት ከፍተኛ የሆነ ተቃውሞ ወይም አመጽ ነበረ። ከዛ በተጨማሪ ደግሞ ሄቪ የሆነ ታክሴሽን ወይም ከባድ የሚባል ታክስ ገበሬውን አስመርሮት ነበረ ማለት ነው። What finally triggered the Gojam uprising of 1968 was the imperial government's attempt to introduce the 1967 agricultural income tax. Triggered ስንል እንግዲህ እንደመነሻ ማለት ነው። ያ ማለት በጎጃም uprising በ1968 እንደመነሻ ያደረገው ዋናው ምክንያት agricultural income tax ነው። agricultural income tax የሚባለው ስፔሻሊ በ1967 የገባ ህግ ነው። ገበሬውን በከፍተኛ ሁኔታ አስመረረውና በአመቱ በ68 ወደ አመጽ ገቡ ማለት ነው። when the central government sent tax assessor to Gojam, the peasant refused to allow them to enter their land and resisted the government's agent. በዋናነት እንግዲህ ሴንትራል ገቨርንመንት ወይም ማዕከላዊ መንግስቱ ወደ ጎጃም ለታክስ ለመሰብሰብ ሰዎችን ሲላኩ ሰዎችን ሪፊውዝድ በማድረግ ወይም እንብኝ በማለት ታክስ ላለመክፈል ተቃውሟቸውን መጀመር ጀመሩ ማለት ነው። ኦኬ then they presented their petition to the state. ባጭሩ ፒቲሽን ማለት ቅሬታቸውን አለመስማማታቸውን ማለት ነው ለመንግስት አቅርበው ነበር። In the absence of positive response from the state, the peasant defied the authorities of the state and
ሪፔልድ። እንግዲህ ከሴንትራል ገቨርንመንቱ ምንም ፖዚቲቭ የሚባል ምላሽ አላገኙም። ዜን ምንድነው ያደረጉት? ቀጥታ ወደ ሪፔልድ ወይም ወደ አመፃን የገቡት ማለት ነው። ኦኬ The government reacted by sending combined forces of the local militia and armed police to the rebellious district, especially Mota, Qolla Daga Damot and Bichana district. እንግዲህ በዋናነት ፖሊስ እና ሎካል ሚሊሻ ፖሊሶች አርምድ ፖሊስ የሚባሉ ከመንግስት የሚላኩ ናቸው። ሎካል ሚሊሻ ደግሞ እዛው አካባቢ ያሉ ታጣቂዎች አሉ። ነደስ አሁንም ድረስ ሎካል ሚሊሻዎች አሉ በዛ አካባቢ ጀስት የሚዋጉ ማለት ነው። ኤኒዌይስ ጎጃም ላይ የነበረው አመፅ ስፔሻሊ የሞጣ አውራጃ አለ፣ የቆላ ደጋ ዳሞት አውራጃ አለ፣ እንዲሁም ቢቸና አውራጃ አለ ማለት ነው። Two other areas which witnessed significant peasant uprising against the imperial regime were the Jeju in the northeast ወሎ ወይም በሰሜን ምስራቅ ወሎ አካባቢ የሚባለው የጁ አካባቢ የነበረ uprising ወይም ሪፕሌን ወይም አመጽ ነው። ሌላው ደግሞ ደቡብ አካባቢ ጌዲዮ በሲዳሞ አውራጃ ማለት ነው። በሲዳሞ አውራጃ ውስጥ የሚገኝ ጌዲዮ የሚባል ነበረ። እዛ ላይ ከፍተኛ የሚባል አመጽ ነበር። both uprising had their genesis in land alienation። የሁለቱም እንግዲህ የጌዲዮን በሉት የየጁ uprising ወይም ሪቢሊየን መነሻው ምንድነው ካል land alienation ነው ወይም ባይተዋር ነው፣ መሬት አለማግኘት ወይም መሬታቸውን ማጣታቸው ነው። both uprising were crushed by the government force። እንግዲህ ምንም እንኳን አመጻ ይኖር እንጂ ሁሉም አመጻዎች እንግዲህ በመንግስት ኃይሎች ሊበርዱ ሊቆሙ ችለዋል ማለት ነው። ሌላኛው ሰብ ቶፒካችን ደግሞ the coup of 1960። ኦኬ the coup of 1960 ኮፕ ምንድነው? እዚህ ጋር አድማ ማለት ነው። አድማ የ1960 አድማ ማለት ነው። the most serious challenge to the administration of imperial Haile Selassie in the post liberation period was the attempted coup d'etat of 1960። ይሄ ምንድነው እንግዲህ አድማ ነው። የመቼው የ1960ዎች አድማ። የ1960 አድማ እንግዲህ ለኃይለ ሥላሴ መንግስት እጅግ በጣም ፈተና የሚባለው አድማ ነው ማለት ነው፣ ወይም ተቃውሞ ወይም ቻሌንጅ ነው። the coup was organized by the two brothers those are the መንግስቱ ነዋይ and ግርማሜ ነዋይ። በዋናነት ይህ አድማ የተጀመረው በሁለት ወንድማማቾች ነው። እነሱም መንግስቱ ነዋይ እና ግርማሜ ነዋይ ይባላሉ። መንግስቱ was the commander of imperial bodyguard። ኦኬ መንግስቱ የሚባለው እንግዲህ ኮማንደር ኦፍ ኢምፔሪያል ቦዲጋርድ ነው። ኢምፔሪያል ቦዲጋርድ ማለት የነገስታት ወይም የመሪዎች ጠባቂ ማለት ነው። ከነሱ መካከል ኮማንደር ነበር። he was aided by his younger brother ግርማሜ the civil servant and an intellectual who represented the bridge between the pre-Italian Ethiopian war intellectual and student radicals of the 1960 and 1970። ባጭሩ ወንድሙ ትንሽ ወንድሙ ግርማሜ ነዋይ የሚባለው ኮማንደር ኢምፔሪያል ቦዲጋርድ የሆነውን መንግስቱ ነዋይን ረድቶት ወይም አግዞት ነበረ። ያንግ ብራዘሩ ግርማሜ ነዋይ ሲቪል ሰርቫንት ነው ወይም የመንግስት ሰራተኛ ነው። የተማረ ኢንተሌክቹዋል ነው። በዋናነት በ1960ዎቹ እና በ1970ዎቹ ኢንተሌክቹዋል ሙቭመንት ወይም ራዲካል ስቱደንት የሚባሉ ወይም ጎበዝ ተማሪ የሚባሉት ወይም ባጭሩ ትምህርትን በማስፋፋት ዘርፍ ላይ የተሰማራ ሰው ነበር ወይም ሲሰራ ነበር። the two brothers were joined by the chiefs of security ኮሎኔል ወርቅነህ ገበየሁ። ኦኬ በመጨረሻም እነዚህ ወንድማማቾች ቺፍ ኦፍ ሴኩሪቲ የሴኩሪቲ ዋና ቺፍ የሆነው ኮሎኔል ወርቅነህ ገበየሁ ተቀላቀላቸው። the police commissioner ብርጋዴር ጀነራል ጽጌ ዲቡ የሚባለው አብሮ ተቀላቀላቸው ማለት እንግዲህ ታላላቅ ሰዎች ናቸው ጆይን እያደረጉ ያሉት ማለት ነው። and few educated radicals ብዙ የተማሩ አካላት አብረው ተቀላቀሉ ማለት ጥቂት የተማሩ አካላት ከነዚህ ወንድማማቾች ጋር ተቀላቅለው ኩፑን ወይም አድማውን ተቀላቀሉ ማለት ነው። ስለዚህ እነማን ወንድማማቾች አሉ? ግርማሜ ነዋይ እና መንግስቱ ነዋይ። መንግስቱ ነዋይ እንግዲህ ኢምፔሪያል ቦዲጋርድ ኮማንደር ነው። ግርማሜ ነዋይ ደግሞ ሲቪል ሰርቫንት ነው ወይም የመንግስት ሰራተኛ
ወይም ኢንተሌክቹዋል የተማረ ሰው ነው ማለት ነው። ከዛ የተቀላቀሏቸው ማን ናቸዋል? ቺፍ ኦፍ ሴኩሪቲ ሆነው ኮሎኔል ወርቅነህ ገበየሁ እንዲሁም ደግሞ ፖሊስ ኮሚሽነሩ ብርጋዴር ጀነራል ጽጌ ዲቡ እና ትንሽ የተማሩ አካላት ተቀላቅለዋቸው ነበር። they were supported by most of the imperial bodyguard እነዚህ ሰዎች በአብዛኛው ኢምፔሪያል ቦዲጋርድ ሰፖርት የሚደረጉ ነበሩ። ኦኬ እዚህ ጋር የምታዩቸው ሰዎች ናቸው እንግዲህ ግርማሜ ነዋይና መንግስቱ ነው የሚባሉት። leaders of the abortive coup death 1960 the ብርጋዴር ጀነራል መንግስቱ በሌፍት በኩል በግራ በኩል ያለው እንግዲህ ይሄ ነው መንግስቱ ነዋይ የሚባለው ኢምፔሪያል ቦዲጋርድ ማለት ነው። and እዚህ ጋር ደግሞ ትንሽ ወንድሙ ግርማሜ ነዋይ ነው። ኦኬ the coup maker proclaimed the establishment of a new government on 14 December 1960 እንግዲህ እነዚህ coup makers ወይም ባጭሩ አድማውን ያዘጋጁት ሰዎች ስፔሻሊ እነዚህ ሁለት ወንድማማቾች እና አጋሮቻቸው በዲሴምበር 14 1960 አዲስ መንግስት መመስረቱን አወጁ ወይም ፕሮክላይምድ አደረጉ ማለት ነው። በአዋጁም መሰረት the emperor's son and heirs አስፋወሰን ኃይለ ሥላሴ was appointed head of the state እንግዲህ ኦልሞስት ኃይለ ሥላሴ እያረጁ ስለሆነ ልጃቸው አስፋወሰን ኃይለ ሥላሴ ወይም ወራሻቸው ማለት ነው ኃይል ስንል was appointed head of the state ወይም ያገሪቱ የበላይ መሪ as a salaried constitutional monarchy ያ ማለት የሚከፈለው ተከፋይ የሆነ እንደ ሰራተኛ ማለት ነው። salaried ማለት ተከፋይ የሆነ constitutional monarchy አሰራር ወይም ህግ መሰረት እየተከፈለው የሚያስተዳድር ወይም head of the state መሆን። ራስ ምሩ ኃይለ ሥላሴ ደግሞ ራስ ምሩ ኃይለ ሥላሴ የተባለው ደግሞ was designated the prime minister of the new government ጠቅላይ ሚኒስቴር እንዲሆን የተፈለገው ደግሞ እምሩ ኃይለ ሥላሴ አይታችኋል። አሁን እዚህ ጋር ሞናርኪያልም አለ ጀስት እንደ ፓርላመንታሪ ሲስተምም አለው። አሁን ላይ ብሪቴን እንደምትከተለው የብሪቴን ለምሳሌ ነገስታቶች አሉ አሁን ላይ የሚመሩ ግን ሲምቦሊካሊ የተቀመጡት በቅርብ ነው። ለምሳሌ ንግስት ኤልሳቤጥ የሞተችው ማለት ነው እና ልጇ ተሹሟል ግን ፕራይም ሚኒስቴርም አለ። በዋናነት ሀገሪቱን የሚያስተዳድረው ጠቅላይ ሚኒስቴር ነው እንግሊዝን ማለት ነው። ልክ እንደዛ አስፋወሰን ኃይለ ሥላሴ እንደ ሞናርኪ ወይም የሞናርኪውን ስልጣን ወይም የንጉሰ ነገስቱን ስልጣን ይዞ የሚቀጥል እምሩ ኃይለ ሥላሴ ደግሞ ፕራይም ሚኒስቴር ለአዲሱ መንግስት ማለት ነው። while the popular general ሙሉጌታ ቢሉ was nominated as chief of staff of the armed force ይሄ ደግሞ የጦር መሪውን በለው የጦር ጀነራል ማን ሙሉጌታ ቡሊ ማለት ነው። ቡሊ confrontations was made between the rebels and loyalists to the regime in Addis Ababa for barely 2 days ማለት እንግዲህ ሪቢሊየን ሲያደርጉ የነበሩና ሎያሊስቶች ለሁለት ቀን ያክል አዲስ አበባ ጀስት እዚህ ጋር ባርማት ለስሙላ ያክል ማለት ነው ለስሙላ ያክል ለሁለት ቀናት ተገናኙ። the emperor entered the city 2 days later aborting the coup d'etat ከሁለት ቀን በኋላ ኢምፔረሩ ገብተው ይሄንን አድማ አቦርት ሊያደርጉት ወይም ሊያጨናቅፉ ይችላል ማለት ነው። ከዛስ ምን ተፈጠራቱ? ጀነራል ጽጌ ዲቡ chief of the police force was killed in action ኦኬ ጀነራል ጽጌ ዲቡ በፖሊስ ኃይል ተገደሉ። ግርማሜ ኤንድ ኮሎኔል ወርቅነህ ገበየሁ ደግሞ ኮሚትድ ሰሲዩድ ራሳቸውን አጠፉ። ማን ግርማሜ ነዋይና ኮሎኔል ወርቅነህ ገበየሁ ራሳቸውን አጠፉ። መንግስቱ was captured and was sentenced to death መንግስቱ ነዋይ ደግሞ ተያዘና የሞት ቅጣት ተፈረደበት። እዚህ ጋር sentenced ማለት ቅጣት ማለት ነው። የሞት ቅጣት ተፈረደበት ማለት ስለዚህ ግርማሜ ነዋይም ሞቷል፣ መንግስቱ ነዋይም ሞቷል ወንድማማቾች ማለት ነው። ወርቅነህ ገበየሁም ልክ እንደዛው ማለት ነው። the main cause for the failure of the coup was lack of support from the army እንግዲህ ከአርሚው እርዳታ ማጣታቸው ነው በዋናነት የኩፕ ፌል ሊያደርግበት የቻለው። it also lacked proper organization ኦኬ በደንብ የተደራጀም አልነበረም እንዲሁ ዝም ብሎ ነበር።
የንኩፕ ያዘጋጁት ማለት ነው። ስለዚህ አጠቃላይ የኩፑ ሂደት ይህን ይመስል ነበር። the other topic ሌላኛ ደግሞ ሰብ ቶፒካችን the Ethiopian student movement ነው። የተማሪዎች እንቅስቃሴ የኢትዮጵያ ተማሪዎች እንቅስቃሴ ምን ይመስላል? the Ethiopian student movement begins following the expansion of the secondary and higher education in the post liberation ኢትዮጵያ የተማሪዎች እንቅስቃሴ የተጀመረው ደግሞ የሁለተኛ ደረጃ እና የከፍተኛ ደረጃ ትምህርት መስፋፋቱን ተከትሎ ነው። the nucleus of the student movement was the University College of Addis Ababa founded in 1950 later named ኃይለ ሥላሴ the first university። እንግዲህ ኒኮለሱ ወይም አጭሩ መነሻው የተማሪዎች አመጽ መነሻ ዩኒቨርሲቲ ኮሌጅ ኦፍ አዲስ አበባ ነው። በ1950ዎቹ ነው። ስፔሻሊ በ1950 ነው የተመሰረተው። በኋላ ኃይለ ሥላሴ the first university ተብሏል። አሁን 6 ኪሎ መሰለኝ 6 ኪሎ ዩኒቨርሲቲ ወይም ማን ነው አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ወይም 4 ኪሎ ካምፓስ ከሁለት አንዱ ማለት ነው። many students were displeased with the ruling monarchy, the feudal land structure, the poor quality of life of the people። እንግዲህ ብዙ ተማሪዎች የተማሩ ስለሆኑ የሞናርኪው አገዛዝ አልተመቻቸውም፣ የላንድ ስትራክቸሩ የመመሬት አያያዙ አልተመቻቸውም፣ የብዙ ህዝቦች በጣም በድህነት ውስጥ መኖር ብዙ አልተመቻቸውም፣ ደስ አላላቸውም ነበር ወይም ዲስፕሌስድ ሆነው ነበር፣ አዝነው ቅሬታ ተሰምቷቸው ነበር። they also demanded improvement in education facility and service። ከዛ በተጨማሪ ትምህርት ጥራት እንዲኖረው የተለያዩ ፋሲሊቲዎች እና ሰርቪሶችም እንዲሟሉ ይፈልጉ ነበር። they began to demand a free press and the right to form their union። ሌላው ደግሞ የሚፈልጉት ነገር ዲማንዳቸው ምንድነው? ፍሪ ፕሬስ ሐሳባቸውን በነፃ የመግለጽ መብታቸው እንዲከበርና ዩኒየን ወይም አንድነት ወይም የመደራጀት መብታቸው እንዲከበር ይፈልጉ ነበር ማለት ነው። Also, the undemocratic rule of ኃይለ ሥላሴ government system was the main reason for the student movement. Other additional factors strengthen their activism and radicalism was the following። እዚህ ጋር እንግዲህ በዋናነት አንዲሞክራቲክ የሆነው የኃይለ ሥላሴ ገቨርንመንት ተማሪዎችን ወደ አመጻ ወይም ወደ እንቅስቃሴ እንዲያመሩ አድርጓቸዋል። ከዛ በተጨማሪ ደግሞ እንዲንቀሳቀሱ ያደረጋቸው ነገር ምንድነው ካል እዚህ ጋር የተዘረዘሩ አራት ነገሮች አሉ። የመጀመሪያው the Ethiopian student activism abroad፣ ሁለተኛ the attempted coup of 1960፣ ሶስተኛ the anti-imperialist and pro-socialist movement in some western country and አራተኛ the presence of students from different African countries through Ethiopian government scholarship። እንግዲህ የተለያዩ ተማሪዎች ከአፍሪካ በስኮላርሺፕ ወደ ኢትዮጵያ ዩኒቨርሲቲ መጥተው የሚማሩ ነበሩ። የነሱ መኖር አለ። አንቲ ኢምፔሪያሊስት ሙቭመንት አለ ወይም ኢምፔሪያሊዝምን የመቃወም እንዲሁም ደግሞ ሶሻሊዝምን የማቀንቀን ወይም የመደገፍ አለ ስፔሻሊ በዌስተርን ካንትሪዎች። ሌላው በ1960ዎቹ የነበረው የኩፕ ወይም ባጭሩ ኩፕ ስንል እዚህ ጋር ድማ ብቻ አይደለም መንግስትን የመገልበጥ ነው ወይም መንግስትን መገልበጥ በሉት መፈንቅለ መንግስት እንደማለት ነው ባጭሩ ኩፕ አድማ ወይም መፈንቅለ መንግስት። ምክንያቱም ኃይለ ሥላሴ እያሉ ነው ጠቅላይ ሚኒስቴርም ንጉስም የቺፍ ኮማንደር ኢን ቺፍ ምናምን የሚባሉ ነገሮችን በሙሉ መርጠው የነበረ። ስለዚህ ኩፕ ማለት ባጭሩ መፈንቅለ መንግስት ብላችሁ ተረዱት። ቀደም ላይ እንደ አድማ እያልኩ እየተረጎምኩ ሳስረዳችሁ የነበረው ማለት ነው። በዚህ ምክንያት እንግዲህ ተማሪዎች ወደ ሙቭመንት ወይም ወደ እንቅስቃሴ ገብተዋል። One of the major social and political issues that the students raised in the mid-1960s was the abolishment of the feudal land tenure system, which was thought to have affected the agricultural productivity. በዋናነት ተማሪዎች ወደ ሰልፍ ወይም ባጭሩ ወደ አመጻ ወይም ወደ እንቅስቃሴ እንዲገቡ ያደረጋቸው ምንድነው ካል የላንድ ቴነር ስልጣንን በመጠቀም መሬትን መሰብሰብ። ኦኬ ገበሬው መሬት የለውም ግን ስልጣን ያላቸው ሰዎች ብዛት ያለው መሬት ይዘዋል። የደሙ የብዙ ፔዛንቶችን ላንድለስ ወይም ቴናንሲ ወይም ጭሰኝነት እንዲስፋፋ ያደርጋል። ከዛ በተጨማሪ አግሪካልቸራል ፕሮዳክቲቪቲ እንዲቀንስ ያደርግ ነበር ማለት ነው። ኦኬ the famous slogan of the student was መሬት ላራሹ። በዋናነት ብዙ ተማሪዎች ሰልፍ ሲወጡ ይሉት የነበረው መፈክር ወይም ስሎጋን መሬት ላራሹ ወይም ላንድ ቴነር ነው። መሬት ላራሹ
In addition, the students were advocated the Marxism, Leninism as a right and appropriate ideology. ከዛ በተጨማሪ ተማሪዎች ሲያቀነቅኑት የነበረው እንግዲህ ማርክሲዝም እና ሌኒኒዝም የሚባል የሶቪየት ህብረት ወይም የራሽያ አይዲዮሎጂ ነበረ። ስፔሻሊ ሶሻሊስት የሚባለው አይዲዮሎጂ ማለት ነው። እሱን ያቀነቅኑ ነበረ ተማሪዎች። በዛ ምክንያት ነው ደርግ ሶሻሊዝም ሆኖ ሊመጣ የቻለው ማለት ነው። On December 28, 1969, the president of the student union, Talahun Gizau, was shot while walking outside 6 kilo campus in Afinchover area by the security police. ዲሴምበር 28 1969 እንደ ፈረንጆች አቆጣጠር ማለት ነው። የተማሪዎች ፕሬዝዳንት እንግዲህ አዲስ አበባ 6 ኪሎ ላይ ያሉ ተማሪዎች ፕሬዝዳንት ጥላሁን ግዛው የተባለ ሰው ፖሊሶች ላይ ጮህባቸው። ወክ እያደረገ ባለበት ሰዓት ፖሊሶች ላይ ማነው 6 ኪሎ አካባቢ ማለት ነው ፖሊሶች ላይ ጮህባቸው። ስፔሻሊ አፍንጮ በር ተብሎ የሚጠራ ቦታ አዲስ አበባ ያላችሁ ሰዎች ታውቁታላችሁ። እዛ አካባቢ ላይ ሲጮህባቸው ያው መቼምስ እንኳን አይደለም በዛ ዘመን በአሁኑ ዘመንም ቢሆን አይምሩትም። ስለዚህ ተገደለ ማለት ነው። So ጥላሁን ግዛው's death was the transformative event that pushed more radical students activists towards revolution. የሱ መሞት ሪቮሉሽኑን ሞር አጧጧፈው ወይም እንዲጠነከር አደረገው ማለት ነው። ኦኬ ጋይስ እንግዲህ ኦፖዚሽኖች ይህን ይመስላሉ። ኃይለ ሥላሴ ስልጣን ላይ በነበሩበት ጊዜ ስፔሻሊ ከፖስት ላይብሬሽን ወይም ከ1941 በኋላ የነበሩ ብዙ ኦፖዚሽኖች ነበሩ። እስካሁን ስናያቸው የነበሩት እንግዲህ ከነዛ መካከል ያሉትን ነገሮች ነው ማለት ነው። ኦኬ ምናልባት እዚህ ጋር የተቀመጠ ነገር አለ። ምንድነው የሚለው? After watching the video under the following link, describe briefly the speech of ጥላሁን ግዛው and the nature of Ethiopian student movement. እዚህ እንግዲህ የዩቲዩብ ሊንክ ነው የተቀመጠው። ይከፈታል፣ ክሊክ ታደርጉት ይከፈታል። የጥላሁን ግዛውን ስፒች ወይም ንግግር እዩና ገምግሙት አይነት ነው የሚለው። ስለዚህ ጋይስ የሁለተኛው ክፍል ይህን ይመስል ነበር። በሶስተኛ ክፍል the Ethiopian revolution and the fall of the monarchy የኢትዮጵያን አብዮት እና የሞናርኪው አወዳደቅ ወይም ከስልጣን መወገድ ምን እንደሚመስል የምናይበት ክፍል ይሆናል ማለት ነው። ሶስተኛው ክፍል የዛሬው ይህን ይመስል ነበር። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። እያላችሁበት መልካም ጊዜ። ባይ ባይ።